ሰላም ተናስጥልኝ ለመስቀል የሚሆን የቆጮ ምትክ የቆጮ አሰራር ይላችሁ መጥቻለሁ። 2 ኩባያ ቡላ በጥብጫ አዘጋጅቻለሁ። 1 ኩባያ በሱ ነፍቻ አዘጋጅና አብሬ አቦካቸዋለሁ። ያቦካውተን 2 ቦታ እኩል ከፍልና አንደኛው ላይ አንድ ሹርባ ማንኪያ በርበሬ አድርግና አቦካዋለሁ። በኮባ ፋንታ የማፕሲያ ወረቀት አዘጋጅቻለሁ። አብኩቻ አዘጋጀውትን የማፕሲያ ወረቀት ላይ አድርግና ጠፍጥፌ አዘጋጀዋለሁ። ከላይ የኮባ ቅርጽ እንዲይዝ በዚህ መልኩ አስተካክየዋለሁ። በደንብ ውሃ ማድረግ አለብን። የቆጮ ምትክ እንዳይነጣብን በደንብ ውሃ ማድረግ አለብን። እሳቱን በጣም ከፍ አድርጌ በመጥበሻ ነው ማበስለው። ለሁለት ደቂቃ ከላይም ከታችም ውሃ አድርጌ አበስልና ገልብጬም ለሁለት ደቂቃ አበስለዋለሁ። ውሃውን እንዳይጨርስ ውሃ በደንብ ማድረግ አለብን። ውሃው ካለቀ ንጥጥ ስለሚል ውሃ በደንብ ማድረግ አለብን። በጣም ቆንጆ የሆነ የቆጮ ምትክ አሰራር ነው። ለመስቀል ሰርታችሁ ሞክሩት። ቆንጆ ነው። መልካም በዓል።